በእግዚአብሔር አምላካችን አዛዥነት በነቢይ ደረሰ ላቀው መሪነት ከደብረ ዘይት ከተማ ከተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን የተነሳው መንፈሳዊ የጦር ኃይላችን በድሬዳዋ ከተማ ምሽጉ ያረጋውን የጠላት የዲያብሎስን ኃይል የጨለማውንና የጥልቁን ዓለም አሰራርም እስከ ወዲያኛው ድረስ ሊደመስስ ድሬዳዋ መድረሱን በታላቅ ደስታ ሆነን እናውጃለን። አዋጅ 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 አዲጉ አታሃይ ነበደዳ አዲጉ አታሃይ ነበደዳ አዲጉ